እንደምን ዋሉ ጋሽ ወልዴ? እግዚአብሔር ይመስገን። ሰላም ነህ? ደህና እግዚአብሔር ይመስገን። ጋሽ ወልዴ፣ በህያ ማዳበሪያ ባቄላ ለመዝራት የሚያስፈልጉን ግብዓቶች አዘጋጅ ባልኩ መሰረት አዘጋጅተውልኛል? አዎ፣ አዘጋጅቻለሁ። በተባልኩት መሰረት ሁሉም ነገር አዘጋጅቻለሁ። ማዳበሪያው፣ ዘሩ፣ መስመሩ ሁሉም አዘጋጅቻለሁ። ጋሽ ወልዴ፣ አሁን ያዘጋጁት እቃ በዝርዝር ሊያሳዩኝ ይችላሉ? አዎ እችላለሁ። በዝርዝር አዘጋጅቻለሁ። አሳያለሁ። አዘጋጅ ባልከኝ መሰረት ይሄ ዘር ነው፣ ባቄላ ነው። ይሄ ደግሞ ማዳበራ ነው። ይሄን ደግሞ ሔዋን ማዳበራ ነው። ይሄ ደግሞ በ40 ሳንቲም እንጠቀምበት ነው መስመር። ይሄ መባቄላ ደግሞ መስመሩ በ50 ሳንቲም እንዘራበት ነው። ይሄ ደግሞ ማንኪያ ነው መጠቀሚያ። ይሄው ደግሞ ፖፖ ነው። ይሄም ደግሞ ማፍሰሻ ነው። ይሄ ሁሉም ተዘጋጅተናል በተነገረኝ መሰረት። እሺ፣ ይሄን አዘጋጅ ባልከኝ መሰረት አዘጋጅቻለሁ። የአንድ ጊዜ ብታስረዳኝ ለምን እንደሚጠቅም። እንግዳውስ እያንዳንዱ ነገር ላስረዳ፣ ወደዚህ ልሂድ። ይሄኛው በመስመርና መስመር መካከል ለማውጣት ማለት ነው የሚያገለግል 40 ሴንቲሜትር ነው። እና ስለዚህ ባቄላ ስንዘራ ምክንያቱም ከአንዱ መስመር አንዱ መስመር 40 ሴንቲም ስለሆነ ይሄ ለዛ መለኪያ የሚያገለግለን ነው። ይሄኛው ደግሞ በዘርና ዘር መካከል ባቄላው አንዱ በዚህ በኩል በቃ በይሄን አስቀምጠን በዚህ ርቀት ነው የምንዘራው ማለት ነው፣ በ10 ሴንቲሜትር ርቀት። ይሄኛው ስኳር ነው። ስኳሩ ዋናው አላማ ምንድነው? የህያ ማዳበሪያ ከባቄላ ጋር ለማጣበቅ እንዲረዳን የተዘጋጀ ነው። ለዛ ነው የተዘጋጀው። ይሄኛው ደግሞ ማንኪያ ነው። ለአንድ ሊትር 7 ማንኪያ ስኳር ነው ለሚያስፈልገው። ስለዚህ ይሄን የምንለካበት መለኪያ ነች ማለት ነው ስኳሯ። ይሄኛው ጆክ፣ ይሄኛው ማለት ነው። ይሄኛው 1 ሊትር ውሃ በዚህ ማለት ነው 7 ማንኪያ ስኳር ጨምረን እንትን ካልንባና ከበጠበጥን በኋላ ባቄላውን ቀጥታ በዚህ ነው ለ3 ደቂቃ ያህል የምንዘፈዝፈው። ይሄ ህያ ማዳበሪያ ነው። ይህ ህያ ማዳበሪያ የሚጠቅመው ጥቅሙ ምንድን ነው? በባቄላ ውስጥ አንድ ምናልባት ካያችሁ ምንድን ነው፣ ልክ በተክል ገና ከተዘራ ከወር በኋላ ነቅለን ስናየው አበጥ አበጥ ያሉ ነጫጭ ነገሮች ይታያሉ። ያ ምንድን ነው? እዚህ ውስጥ ያሉ ባክቴሪያ የሚባሉ ነገሮች አሉ። እነሱን ተክሎች ቀጥታ መርካም ጥሩ ግንኙነት በመፍጠር ከአየር ጋር ያንን ንጥረ ነገር በመሳብ ማለት ነው ተክሎ እንዲጠቀምበት የሚያደርግ ባክቴሪያዎች ናቸው። ስለዚህ ለጥራጥሬ ሰብል እጅግ አስፈላጊ ነው እና ይሄ ምንድነው ብዙ ባክቴሪያዎች አሉ፣ ግን ይሄ ለጥራጥሬ ሰብል የሚያገለግል ንጥረ ነገር ተክሎ እንዲጠቀምበት የሚያደርግ ነው ማለት ነው። ይሄ መለወሻ እቃ ነው፣ ፖፖ ሳህን። ይሄ ማዳበሪያ ነው። ይሄ ኤንፒኤስ ለሩብ ሄክታር ማለት ነው። ለሩብ ሄክታር 25 ኪሎ ግራም ነው የሚያስፈልገው። ይሄ ኤንፒኤስ ነው። ይሄ ዘር ነው። ለሩብ ሄክታር ከ30 እስከ 37.5 ኪሎ ግራም ለሩብ ሄክታር ያስፈልጋል። ባቄላ ነው። ይሄ መለወሻ ውሃ ነው። ይሄ ዘር መዝሪያ ነው። ይሄኛው ደግሞ ማንጣፈፊያ። አሁን ዘሩ ከህያ ማዳበሪያ ከለወስ ነው በኋላ መጨረሻ ምናልባት ውሃ ከበዛ በዚህ የምናንጣፈፍበት ነው። እሺ፣ የእያንዳንዱ ጥቅሙ ነግረኛል። ቀጣይ የምንሰራው ምንድን ነው? አሁን ባቄላው ልንዘፈዝፍ ምን ማድረግ አለብን? አንዱ ሊትር ውሃ እናዘጋጃለን። አንዱ ሊትር ውሃ ካዘጋጀን በኋላ 7 ማንኪያ ስኳር እንጨምራለን። ከዛ በኋላ ስኳሩ እናዋህደዋለን። ካዋህድ ነው በኋላ ባቄላው በመዘፍዘፊያ ሳህን ውስጥ እንጨምራለን። ልክ የተዋህደችውን በውሃ የማሟውን ውሃ አምጥተን በባቄላው ላይ እንጨምራለን። ከዛ እንዲርስ ውሃው እንዲርስ እንትን እንቀላቅለዋለን ቢያንስ ለ3 ደቂቃ። ምክንያቱም ውሃ መብዛት የለበትም። ውሃ ከበዛ ምን ማድረግ አለብን ማለት ነው? ማንጣፈፍ አለብን። ካንጣፈፍን በኋላ ነው ቀጥታ ወስደን ምንድነው ማንጣፈፉን ካረጋገጥን በኋላ ጥላ ስር ሄደን ወይም ቤት ውስጥ ገብተን ህያ ማዳበሪያ ከፍተን ከባቄላው ጋር በደንብ እንዳይላጥ፣ ምክንያቱም ሽፋኑ ባቄላው እንዳይጎዳ በደንብ አሽተን ቀላቅለን በደንብ መጥቆሩን ካረጋገጥን በኋላ ምንድነው የምናደርገው?
مجمّرّة عند سو داب مدابرّة يزرّل كتلو مدابرّون عفري على بسال كذا خيا مدابرّة عند سو بعشرة عشر سنتيمتر يجت على سير كهار دمو عند سو لك عفرون تلو تلو يلا بس يهدا بس زمل كسرة تنين ترسل أربعة بس أم ترونو يندان دو أساي تينيال بميجابين قامقا هون هون بسراو بتكل تساي تشلالوين هون أسايو تالو አሁን የምንሰራው ምንድነው 1 ሊትር ውሃን ቀዳለን ውሃው ዘሩ ሊያርስ የሚችል መሆን አለበት መብዛት የለበትም ውሃው አሁን በመናዘጋጅበት ወቅት 1 ሊትር ውሃ እናዘጋጃለን እና የምናዘጋጀው ውሃ ዘሩ ከዘሩ ሊበዛ የሚችል መሆን የለበትም ሊያርስ የሚችል ነው ስለዚህ ከዛ በኋላ ምንድነው እናረጋው 7 ማንኪያ سكر أزغايتن زي وسط نجمرالن سكر ونام تقولين وها أزغايتن آل عون سكر ونام نجمره سبعة مانكيا and خلات خلات سوست عرات أمست سدست سبات سبات مانكيا تمرنال كذا بحالا من نارغوالن ان ان دي ماما نارغوالن ان دي ماما نارغوالن اهون ايه وها سكرو مامتوال سلازي باقيلاو مزفزفيا وست تمرنال ماما نو وها معناتنا باقي لاو لاي نجمرالن عند ليتر وها اهون دا ياچو نجمرنال غن كزرو اكوايا ل 37 كيلو جرام سلمى يبقى معناتنا اندغنا عند ليتر وها نجمرالن اهون اندغنا سكر نجمرالن عند كولت صوص أرات أمست سدست سبعة أهون ندقنا من دنا وهال تمرن معناتنا سكرنا واحد على دن أهون تولو سكرو تولو تولو ما واحد على بن مجمرة وهال تمرنا ከዛ ውሃው ያው ውሃውና እንትሉ እናዋህደዋለን በደንብ ለሶስት ደቂቃ ውሃው በደንብ እንዲርስ ማለት ነው ከስኳሩ ጋር እንደዚህ እንዲርስ እናረጋለን አሁን ያው ውሃው ከባቄላ ጋር እርሰዋል ነገር ግን ውሃ ትርፎ አለ ውስጥ የማንጣፈፍ ስራ እንሰራለን አሁን ለማንጣፈፍ እንዲመቸን ቀጥታ ይሄ ባቄላ ይዘን ወደዛኛው ቦታ ይዘን እንሄዳለን አሁን ትርፉሃ ስላለ ማለት ነው ምንድነው የምናረጋው እናንጣፈፋለን ስለዚህ እዚህ ጆኒያ ላይ እንገለብጣለን ውሃው ትርፉሃን ለማስወገድ ማለት ነው አሁን ያው ይያንጣው ለማንጣፈፍ ነው ይሄ የምናረጋው ስላለ በቀላው እዚህ ጋር ገልብጠናል ከዛ በኋላ ትንሽ ዘርጋ ውሃውን እንዲጣፈፍ ለማድረግ ማለት ነው እንዲወጣ ወይ በጆኒያ አልፎ እንዲፈስ ለማድረግ ነው የምናረጋው ማለት ነው ስለዚህ አሁን ውሃውን እንትን እያረግን ነው አሁን ባቄላው ያው ከውሃ ተንጣፏል
ቀጥሎ የምንሰራ ምንድነው? ያ ማዳበሪያ ከባቂላ ጋር የማሸት ስራ እንሰራለን። ለማሸት ቀጥታ ምንድነው የምናደርገው? ፀሐይ ብርሃን በማያገኘው መልኩ ቤት ውስጥ ወይም ዛፍ ስር መሆን አለበት። ስለዚህ አሁን እዚህ እኛ ዛፍ ስር አድርገን ባቂላውን በመለወሻው ቃ እዚህ ውስጥ እንጨምራለን። ከዛ በኋላ ያ ማዳበሪያውን አምጥተን በላዩ ላይ በመነስነስ በደንብ እንዲዋሃድ የማሸት ስራ እንሰራለን ማለት ነው። እሺ አሁን ያው መለወሻ ቃ ውስጥ እንገለብጣለን። ባቄላውን ከህያው ማዳበሪያ ለመለወስ ወይም ለመቀላቀል አሁን ቀጥታ ወደ ዛፍ ስር ዘለ። አሁን ያው በጥላ ስር ባቄላው አድርገናል። ህያው ማዳበሪያን እናመጣለን። አምጥተን አሁን ህያው ማዳበሪያን ከፍታለን እንከፍታለን። ከዛ ይሄንን እንከፍታለን። ከፈትን። ከዛ እንጨምራለን። ከጨመርን በኋላ ባቄላው ከህያው ማዳበሪያ እናሻለን። በምናሽበት ወቅት የባቄላው እንትኑ ሽፋኑ እንዳይላጥ ጥንቃቄ ማድረግ አለብን፣ ምክንያቱም አይበቅልልን። ስለዚህ እስኪጠቁር ድረስ በደንብ ህያው ማዳበሪያው ከባቄላው ጋር እንዲዋሃድ በደንብ ነው የምንቀላቅለው ወይም እንዲዋ እናሻዋለን ማለት ነው። ልክ እንደዚህ እያያችሁ ነው አይደል? ይሄ እንደዚህ እናረጋለን። ያው እንትኑ የመጥበብ ነገር አለበት። እቃው ትንሽ ሰፋ ቢልልን ጥሩ ነበር። አሁን ባቄላ ከህያው ማዳበሪያ ለውሰን ጨርሰናል። አሁን ቀጣይ የሚሆነው ምንድነው? ከልጆች ጋር ምንድን ነው የምታደርገው መሰለ? አንድ ሰው ኤንፒኤስ ፊት ለፊት እየዘራ ሲሄድ ከኋላ ደግሞ የኤንፒኤሱን አፈር እያለበሰ ይሄዳል። ሌላው ደግሞ በአስር ሳንቲም ርቀት ባቄላ እየጣለ ሲሄድ የተጣለውን ባቄላ ማለት ነው አንድ ሰው ከኋላ ቶሎ ብሎ አፈር እያለበሰ ነው መሄድ ያለበት። ምክንያቱም እዚህ ውስጥ ያሉት ባክቴሪያዎች ህይወት ያላቸው ናቸው። ፀሐይ ብርሃን ካገኙ ወዲያው ይሞታሉ። ስለዚህ ጥቅም ላይሰጠን ይችላል። ስለዚህ ፈጠን እያለን አንዱ ማዳበሪያ ሲዘራ አንዱ አፈር እያለብሳል። ከዛ ባቄላ እየተከተለ ሲጥል አንዱ ደግሞ ከኋላ ባቄላውን አፈር እያለበሰ በዚህ መልክ ቶሎ ቶሎ በፍጥነት እንዘራለን ማለት ነው። በጣም ጥሩ ተዘጋጅቶልኛል። ልጆቼን ይዤ ወደ ዘር ልገባ ነው። አሁን አንተ ማዳበሪያ እየዘራ ትሄዳለህ፣ ጋሽ ወልዴ ደግሞ አፈር እያለበሰ ከኋላ ይሄዳል። ይሁ አሁን ዘር ልንዘራ ነው። ዘር የምንዘራው በዚህ በ10 ሴንቲሜትር ርቀት ነው። አንዱ ዘር እዚህ ጋር እንጥላለን፣ አንዱ እዚህ ጋር ነው የምንጥለው። ግን አሁን ሁሉም እንደዚህ በዚህ ልክ እየለካን አንሄድም። የመጀመሪያ ካየን በዛ መሰረት፣ ምክንያቱም ስራችን እንዳይቆይ በዛ መጀመሪያ በጣልነው መሰረት ግምት እየጣልን ነው የምንሄደው። አሁን ለምሳሌ ይሄን እንደዚህ ጥለን አንዱ ባቄላ እዚህ ጋር ከጣን ቀጥሎ ይሄ ነው። ቀጣይ ግን እንዲህ እየለካን አንሄድም። በዛ መሰረት እንዲህ ጣል እያደረግን እንደዚህ እያልን ነው የምንሄደው። ግልጽ ነው። በዛ ቀጥል አንተ በዚህ ማለት
ቆረንቴን ምሽራሽ ገነት ጀኔ ዳርፍራ ቆረንቴን ምሽራሽ ገነት ጀኔ ባተጀና አባት ባተጀና አለንጋ ተረቸም ኮንፈረንስ ትንብነ ኃይሎጋ ያው ሌላ ጊዜ እንደጋገፋለን በሰላም ደሩ